ገና ሳይናገር ማይክ ከመጨበጡ ለአጩን የሚያዝረከረግ ታዳሜን አፍርቷል ፈሱን እንኳን ቅዱስ ፈስነው በሚል የአፍንጫውን ግድግዳዎች ከፍቶ የሚምግ አድማጭን ፈጥሯል እውቀት የመከነበት ራእይ የደረቀበት ለዕለታዊ የወር ቀለቡ ሀሜትና ሴራ በየአይነቱ የሚያቀርብ በመሆኑ ዙሪያውን የሚከበው አላጣም እሱ ማይክ ጨብጦ በዩትዩብ መስኮት ብቅ ይላል መንጋው ጆሮውን ይደቅላል ከሹን ያዘጋጃትን በሴራ የተንቆጠቆጠች በሀሜት የበለጸገች ወሬ ባናት ባናቱ ይለቃል አእምረውን ባሉባልታ ወሬዎች የተቀጠቀው እውቀትን ሲመጣ የሚያነስረው ግልብ ታዳሜ አፉን ከፍቶ ይጋተዋል ፈንዲሻ እየበተነ ዘንባባ እያነጠፈ ጀግና ጠቢብ ዘረርካቸው እድሜ ይስጥህ የሚል ሙገሳና ምርቃትን ያጅጎደጉዳል ሰውየው ምስጋናና ምርቃት ቀለቡ ነው ሰውነቱ ሲፍታታ ሙቀት በመላ ደሙ ሲሰራጭ ይሰማዋል ለሌላ ሐሜትና ሴራ አፉን ማሟሸት ይጀምራል ዩትዩ ደግሞ ወር ጠብቆ ሳንቲም ይልክለታል ህይወት ሰውየው ዘንድ እንዲህ ነው ይነጋል ይመሻል ለውጥ የለም ወዲህ ሲነፍስ አብሮት የሚነፍስ ወዲያ ሲረግጥ ባዶ ግሩን የሚከተለው ወናፍ ተከታይ እስካለው ድረስ ምንም የሚያስጨንቀው ነገር የለም ኤርሚያስ የትውልድ ኩስ እየተሳደብኩ አደለም እነዚያን ሶስት ሺህ የአዲስ አበባ ወጣቶችን በአቤታ ዴሞክራሲ አጥምቆ አእምሯቸውን ሰልቦ ነፈዝ ትውልድ እንዲሆኑ ማድረጉን ባሰብኩ ቁጥር ወንጀለኝነቱ ጎልቶ ይታየኛል ተስፋቸውን ነጥቋል ነጋቸውን አበላሽቷል ባረጀና ኋላ ቀር በሆነ አስተምሮት የነገ ብሩ ዘመናቸውን አጨልሟል። እሱ አሁን አብዮት ዴሞክራሲን አንቅሮ ተፍቷል ለጊዜው ለገበያ የሚሆን ጉራማይ አቋም እያራመደ ነው ትናንትን ይራገማል ትናንት ላይ የነገ ተስፋቸውን ያጨለመባቸውን እነዚያን የኢትዮጵያ ተስፋዎች ግን ምረህ በዳ ላይ ወርውሯቸዋል በልጅነታቸው የተሰለበውን አእምሮ የሚመልስላቸው አጥተው በራስ መተማመን ርቋቸው እንዳሉ አንዳንዱ በውስጥ መስመር በቁጭት ሲነግሩኝ ኃጢአቱ ያልታጠበ ሰው መቼ መንጋ ትውልድ ፈጥሮ በተበላሸ መስመር ይነዳል የሚል ጥያቄ ያጭርብኛል ከትናንት አልተማረም በትናንት ኃጢአቱ አልተጸጸተም ጽድቅ እንደሰራ ደረቱን ነፍቶ በከረባ ታንቆ ሌላው ላይ ጣት ለመጠንቆል ሲመጣ ሳየው ድፍረቱ ይደንቀኛል ህሊናን ማጣት እንዴት ያለ ጥሩ ነገር ነው ደፋር ያደርግሃል ጀብደኛ ትሆናለህ ሞራልም ምን አባቱ ይሉን ታፈር ከድሜ ቢበላ ምን ያስጨንቀሃል ትናንት ኢሳት በተመልካች ድርቅ ቷል ሲል ሰማሁትና ስለ እሱ ለመጻፍ እርም ብዬ ጣልኩትን በሬን እንዳነሳ አደረገኝ የዚህ ሰው የእውቀት የራቀው መንደርተኛ አመለካከት አሁንም ተከታይ ለማጣቱ ኢትዮጵያውያን በሞራል ዝቅተት ውስጥ የምንሰቃይ ለመሆናችን ምልክት ነው ብያምናለሁ ሰውየው ድፍረቱ ለከታቷል አለማወቁን አንገቱን ቀና ብሎ ለመናገር የሚፈራው ነገር የለም በዩቲዩብ ዘመን እንደ እንጉዳይ የተፈለፈለውን መንጋ ተከታይ በለመደው ሴራና ሸፍጥ የተሞላ እንቶ ፈንቶ ለመጥመቅ ታጥቆ ተነስቷል ከአጥንቱ ድረስ የዘለቀው የበረከት ሲሞን አስተምህሮት ከሰዎች ጋር በተቀላቀለባቸው ባለፉት ስምንት ዓመታት ይፈወሳል ሰው ሰው ይሸጣል ከህሊናው ታርቆ ኃጢአቱን የሚያነጻ ተግባር ይፈጽማል የሚል ተስፋ ነበረኝ በእርግጥ ድንጋይ ዕድሜ ዘመኑን ውሃ ውስጥ ቢቆይ ዋና አይለምድም ድንጋይነቱን አይተውም ኤርሚያስ በኢሳት ከምርጥ ኢትዮጵያውያን ጋር አብሮ ሲውልና ሲሰነብት የበረከትን መንፈስ ይገላገለዋል የሚለው ግምቴ የተሳሳተ መሆኑን አሁን ላይ በሚያደርጋቸው ነገሮች እያረጋገጠልኝ ነው እስከ እለተ ሞቱም ከበረከት መንፈስ ጋር የሚኖርና አብሮት የሚቀበርም ይመስለኛል የኔ ወንድም የእሳት አድማጮችን ከአንተ የዩትዩብ ወናፍ መንጋ ተከታዮች ዘንድ አትፈልጋቸው እሳት ሀገር ቤት ነው ያለው እሳት ሲፈጠርም ዲያስፖራው በስደት አለሙ ሲያቋቁመው ለሀገር ቤት አድማጮችና ተመልካቾች እንጂ ለአንተ ፈንዲሻ እየነሰነሰ ዘንባባ እያነ የተለጠፈ በሙቀት ላሳበጠህ የዩትብ ትውልድ አይደለም የአንድ ፕሮግራም ጥራት የሚለካው ዩትዩብ ላይ በተኮለኮለው ለአሜትና ላሉ ባልታዎቹ ወሬ በተሸነፈው ተከታይ ብዛት አይደለም በእውቀት የማትመራ ጥልቀት የሌለው የሁያሁ ፖለቲካ አድማቂ መሆንህን በዚህ አመለካከት ማየክ ጨብጠህ አደባባይ ለመውጣት ከመዳፈርህ በላይ የሚያረጋግጥ ነገር የለም የኔ ወንድም ዘመኑ የዩትብ ነው ቀፋዮች ቁርጥራጭ መረጃዎችን እየለቃቀሙ ከትልልቅ ሚዲያዎች ርፍራፊ ወሬዎችን እየሰበሰቡ ሚሊዮን ብሮችን የሚ ይዝቁበት ዘመን ነው እና አልጀዚራ ና ሴኔን ከአንድ የዩትብ አዘጋጅ ያነሰ ተመልካች የኖራቸው የሚያቀርቧቸው ፕሮግራሞች ጥራት ጎድሎ ታይምሰለ ዘመኑ የዩትብ ስለሆነ ነው ትውልዱም ጥልቅ እውቀት የሚፈልግ ሳይሆን ደራሽ ወሬዎችን ሀሜቶችን የሚመርጥ በመሆኑ ነው በነገራችን ላይ ይህ ችግር ያለምም ስጋት ነው ሽክሽክታ ወሬዎችን የታዋቂ ሰዎችን ገበና የሚያጋልጡ አልቧልታዎችን የሚያሰራጩ ታብሎዲ ሚዲያዎች በምዕራብ ዓለም ከፍተኛ ተመልካችና አንባቢ እንዳላቸው ሰረዳ አደጋው ያለም እንደሆነ ገነዘባለ ሰላለሁ ኢትዮጵያውያንም የዚሁ ሰለባ ሆነናል ቁም ነገር ከሚያስተላልፉ በሀሳብ የበለጸጉ ዝግጅቶችን ከሚያቀርቡ ሚዲያዎች ይልቅ የእናንተ አይነቱ ሀሜትና ሉባልታን የሚያሰራጩ የዩትብ ቻናሎችን መምረጡ እንደ ሀገር ትልቅ ኪሳራ ላይ መውደቃችንን የሚያመለክት ነው በሽመጤ የተቆረጠው እኮ አንዲት የዲያስፖራ ወዳጄ ዮኒ ማኛን ካልሰማሁ ቶሎ ሳሂብሳን ላይቭ ራሴን ያመኛል ብላ የነገረችኝ ለት ነው እነዚህ ማህበራዊ ሚዲያው አራግፎ ያመጣብን ዩትበሮች ከእናንተው የጥላቻ ሚዲያ የበለጠ ተመልካች እንዳላቸው ካላወቅ ሂድና ገጻቸውን ፈትሻቸው እና ሞንድሜ አለማወቅህን ከጓዳህ ደብቀው ዩትብ ላይ እንደ ጥንባንሳ አሉ ባልታና ሀሜት ፍለጋ አሰፍስፈው በሚጠብቁ መንጋ ተመልካቾች ብዛት ያንድን ፕሮግራም ጥራት እየለካህ ለነገሩ ለእንጀራ ሊጠቅምህ እንደሚችላል አልጠፋኝም ነገር ግን እንዲህ አይነት እንጀራ ቢቀርብህ ይሻላል ከቻልክ የኢሳትን ተመልካች ኢትዮጵያ ምድር ላይ ፈልገው ያንተ ታዳሜ የኢሳት ተከታታይ ከሚሆን ቢቀርበት ትመርጣለሁ ያው በዚህ አካሄድህ በቅርቡ የኢሳት ትርፋት ባለቤት አልባ ሚዲያ የሚል መጽሐፍ ጀባ እንደምትለን አልጠራጠርም ፈጣሪ ከህሊናህ እንድትታረቅ ይረዳህ ዘንድ ምኞቴ ነው